በህገ ወጥ መንገድ ወርቅ ሲያመርቱ ሲያዘዋውሩ በጥቁር ገበያ ሲሸጡ እንዲሁም ከውጭ ሀገር ዜጎች ጋር የጥቅም ትስስር በመፍጠር ብሔራዊ ጥቅምን በሚጎዳ አኩይ ተግባር ላይ የተሰማሩ 32 የመንግስት ኃላፊዎች የጸጥታ መዋቅር አመራሮች አምራቾች ና አዘዋዋሪዎች በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት ለፋና ቴሌቪዥን በላከው መግለጫ አስታውቋል ከማድን ምርት ጋር በተያዘ የሚታየውን ህገወጥነት ወጥነት ለመከላከል የተቋቋመው በሀገር መከላከያ ሚኒስቴር የሚመራው ሀገር አቀፍ ካውንስል በሰጠው አቅጣጫ መሰረት የብሔራዊ መረጃና ደህንነት አገልግሎት ከመከላከያ ሰራየት ከፌዴራል ፖሊስ ኮሚሽኖች ጋር ህገ ወጦችን የማደን ስምሬት ወስዶ መንቀሳቀስ ከጀመረ ወዲህ በሜንሻንጉል ጉሙዝ በጋምቤላ በደቡብ ምዕራብ ህዝቦች ክልል በርካታ ህገወጦችን ወጦችን በቁጥጥር ስር ማዋል ችሏል ይህን ተከትሎም አገልግሎት መስሪያ ቤቱ ከእነዚህ ህገወጦች ወጦች ጋር ቀጥተኛና ተዘዋዋሪ ግንኙነት የነበራቸውን ግለሰቦች የመለየት ስራዎች ሲያከናውን መቆየቱን መግለጫው አመላክቷል በዚህም የተሰጣቸውን ሀላፊነትና ሀገራዊ ተልኮ ወደ ጎንድ በመተው በወርቅ ማምረትና ዝውውር ውስጥ ቀጥታ ተሳትፎ የነበራቸውን መለየት ተችሏል ከእነዚህም ውስጥ አንዳንዶቹ የመንግስት ስልጣንን ክለላ በማድረግ የወርቅ ማምረትም ሆነ ዝውውር አጣ አምረው በማካሄድ የሀገር ሀብት ሲዘርፉ መቆየታቸውን እንደተደረሰበት የጠቆመው መግለጫው በዚህ መንገድ ዘርፉን ባልተገባ መንገድ ጠቅለላው በመያዝ ህጋዊ ስርዓቱና የፍትሐዊ ተጠቃሚነት መብትን ሲያዛቡ እንደነበርም ታውቋል በዚህ መሰረትም ቤንሻንጉል ጉሙዝ ክልል የኩምሩክ ወረዳ ገንዘብና ኢኮኖሚ ልማት ጽፈት ቤት ኃላፊ ከማል መሐመድ የግብርና ጽፈት ቤት ኃላፊ አብዱልከሪም ዮሚዳ የወረዳው ፖሊስ አመራር ምክትል ኮማንደር አብዱል ሙነየም ሱሌይማን እንዲሁም ምክትል አስተዳዳሪው የነበረው አሳይድ አጥግብ በቁጥጥር ስር ውለዋል በጋምቤላ ክልልም የዲማ ወረዳ ማዕድን ጽፈት ቤት ኃላፊ የሆነው ኡባንክ ውጉድ እንዲሁም በደቡብ ምዕራብ ኢትዮጵያ ህዝቦች ክልል የምዕራብ ኦሞ ዞን የቢሮ ወረዳ ዋና አስተዳዳሪ ከበደ ቡርጂ ና ሌሎችም ከህገወጥ ድርጊቱ ጋር ትስስር የነበራቸው ግለሰቦች በቁጥጥር ስር ውሏል ተጠርጣሪዎቹ በቁጥጥር ስር ሲውሉ ወርቅ 21 ክላሽኮቭ ጠመንጃ ከ420 ጥይቶች ሽጉጦች መሰል ጥይቶች ቦምቦች የብሬን ጥይቶች ስምንት የወርቅ ሚዛን አምስት የወርቅ መፈተሻ ማሽን ሁለት የወርቅ ማቅለጫ እንዲሁም የተለያዩ የወርቅ ናሙናዎች ኬሚካሎች እንዲሁም በርካታ የተለያዩ ሀገራት ገንዘቦችና የባንክ ደብተሮች በኤግዚቢትነት መያዛቸው ታውቋል ይህ ህገወጥ ተግባርም ሀገሪቱ ልታገኝ ገባት የነበረውን ከፍተኛ የውጭ ምንዛሪ ከማሳጣቱ በተጨማሪ የአካባቢው ማህበረሰብ የባይተ መልካች እንዲሆን አድርጎታል ያሉት በቤንሻንጉል ጉሙዝ ክልል የኩምርኩ ወረዳ ነዋሪዎች መንግስት የጀመረው ህግ የማስከበር ተግባር ተጠናክሮ እንዲቀጥል ያላቸውን ፍላጎት ገልጸዋል በወርቅ መስሪያ ቦታ ላይ አብዘኛ የእኛ ሰዎች ሲሰሩ ወርቅ ሲሰሩ ሲቆዩ ጊዜ እነሱም አብዘኛ የሰሩ ነው ግን ተጠቃሚ የሚያገኙ ጥቅም የለም አካባቢ እዛ ያለበት ቀበሌው ራሱ መቼ ቸጥ ተጠቀም አንድ ነገር አሁን ለውጡ አታየውም እዛ አሁን በዚህ ሸላልጎ ጎይ እንኳን ቢያከማቸው አንድ ነገር ጥሩ ቤት ቢገነባ አንድ አንድ ጥሩ ሻይ ቤቶች እንኳን ቢገነባ ምንም ጉዳት ቢያ አይመስለኝም ጥሩ ነው ሆነው ግን አንድ ዜሮ እንኳን ሳር ቤት በተገቢው ሁኔታ የማይሰራበት ሰዓት ነው ስለዚህ በምንድን ነው የምትለካ ወደ ውጪ ነው የሚሄደው ያለው በብዛት በዘርፉ በህጋዊ መንገድ ተሰማርተው የሚገኙ ግለሰቦችም ሕገ ወጦች ብሔራዊ ባንክ ከሚረከብበት ዋጋ ከፍ ያለ ገንዘብ ስለሚያቀርቡ ወርቅ ገዝተው ለባንክ ለማቅረብ መቸገራቸውን ይናገራሉ ግለሰቦቹ የተጀመረው እርምጃ የህገ ወጦች ረጅም ሰንሰለት እስኪበጠስ ድረስ ተጠናክሮ እንዲቀጥል ጠይቋል ችግሩ ምንድን ነው ሰው ምንገዛው ሁሉ ሸንታ ዛ መጃርባ ዞረ ቦታ ዞረ ባዛ ያ ችግሩ የሚያመጣ ይህ ትክክል መንገድ መንግስት ያዛል ጥነቃቄ ይሄ ስላ በመንገድ ይሂዳል ይሄ ነገር ደግሞ ገቢ እንዲሆን አጣ ድፎ ወይም ክንፉ ተሰብሮ እነዚህ ህገ ወጦች በቆጣ ጥሮ በሚሄድበት ሰዐታት የሚዘረጉበት ሰዐታት ቦታ ቆልፎ አጠገቡ ሁኖ ብቆጣጠር የተሻለ ገቢ ያገኛል ብዬ ነው ነው የሚያስበው ከሰሞኑ ከማዕድን አምራቾችና ነጋዴዎች ጋር በአሶሳ ከተማ በተካሄደ ውይይት ላይ በዘርፉ የሚስተዋለው ህገ ወጥነት ሰፊ በመሆኑ በመደበኛ የህግ ስርዓት ብቻ ይስተካከላል ተብለው እንደማይታመን የጦር ኃይሎች ምክትል ኢታማጆር ሹም ጀኔራል አበባው ታደሰ ጠቁመዋል በመሆኑም ህገ ወጥ እንቅስቃሴውን መስመር ለማስያዝ ካውንስሉ አስፈላጊውን እርምጃ ሁሉ እንዲወስድ በመንግስት መታዘዙንም አስታውቀዋል በዘርፉ የሚስተዋለው ህገ ወጥነት ሰፊ መሆኑን በጥናት እንደለየ የጠቆመው የብሔራዊ መረጃና ደህንነት አገልግሎትም ህግ የማስከበር እንቅስቃሴው ተጀመረ እንጂ አልተጠናቀቀም ብሏል ያልተቋረጠ ክትትልና መረጃ የማጥራ ስራ እየተከናወነ መሆኑን ያሳወቀው አገልግሎት መስሪያ ቤቱ ሁሉም በዘርፉ የተሰማሩ አካላት ወደ ህጋዊ ምስመሩ እስኪገቡ ህግ የማስከበር ስምሪቱ ጠናክሮ እንደሚቀጥልም አረጋግጧል የከብሩ ማዕድናትን በተለይም ወርቅን በህገወጥ መንገድ ከሀገር በማስወጣት የኢትዮጵያን ብሔራዊ ጥቅም የሚጻረር ከዘርፉ ሊገኝ የሚገባውን ከፍተኛ የውጭ ምንዛሪ የሚያሳጣ ድርጊትን ለመከላከል የተቋቋመው በመከላከያ ስራየት የሚመራው ሀገር አቀፍ ካውንስልም በዘርፉ የሚስተዋለውን ህገ ወጥ ተግባር ከስሩ ለመንቀል በሚያስችል ደረጃ በየቀኑ ስምሪት እየወሰደና ውጤቱን እየገመገመ ተፈጻሚ ማድረጉን እንደሚቀጥልና ይህንንም ለህዝብ እንደሚያሳውቅ አሳስቧል